ሃይ እንዴት ናችሁ? ከአንዳንድ ጓደኞቼ ጋር ስወያይ ኢትዮጵያ ውስጥ የባችለር ወይም ደግሞ የማስተርስ ተማሪዎች እነዚህ ስክሪኖቹ ላይ የምታያቸው አርዕስተ ጉዳዮች ላይ ሲቸገሩ ብዙ ጊዜ እናያለን እና እነዚህ አርዕስተ ጉዳዮች ላይ ለምን የሆነ ቪዲዮ አዘጋጅተን አንለቅም ወይም ደግሞ ተማሪዎች ለምን አይማሩበትም በሚል ተነሳሽነት ይህንን ቪዲዮ ላዘጋጅ ችያለሁ። ወደ ቪዲዮ ከመግባቴ በፊት ስለ ራሴ ትንሽ ነገር ልበል። እኔ ንጉስ ሰለሞን እባላለሁ። በቼክ ዩኒቨርሲቲ ኦፍ ላይፍ ሳይንስ የፒኤችዲ የመጨረሻ ዓመት ተማሪ ነኝ በኮንዘርቬሽን ኤንድ ፕሮቴክሽን ኦፍ ናቹራል ሪሶርስ። ከዛ በፊት ደግሞ በናቹራል ሪሶርስ ኤንድ ኤንቫይሮንመንት ማስተር ዲግሪ አለኝ። ከዛ በተጨማሪ በኢንፎርማቲክስ ኤንድ ሲስተም ኢንጂነሪንግ ሌላ ማስተር ዲግሪ አለኝ። ከዳታ ሳይንስ ጋር ካለኝ ልዩ ፍላጎት የተነሳ ከፒኤችዲ ጎን ለጎን የኢንፎርማቲክስ ኤንድ ሲስተም ኢንጂነሪንግ ማስተር ዲግሪን ላጠና ችያለሁ ማለት ነው። ይህንን ስለኔ ካልኳችሁ ወደ ቀጥታ ወደ ፕሬዘንቴሽን ላዘጋጅበት ወደ አሰብኳቸው አርዕስተ ነገሮች ፕሬዘንት ላድርግላችሁ እና ከዛ በሚቀጥሉት ቪዲዮዎች እያንዳንዳቸው እነዚህ ስክሪኑ ላይ የምታያቸው ቶፒኮች ላይ ቪዲዮ አዘጋጃለሁ ማለት ነው። የመጀመሪያው ፕሬዘንቴሽን ወይም ደግሞ ቪዲዮ ላዘጋጅበት ያሰብኩበት ጉዳይ ምንድነው? ፓርት ኦፍ ቴሲስ ኤንድ ዜር ኮንቴንት ምንድነው? ይህን ለአንዳንድ ሰዎች በጣም ኤሌመንተሪ ነገር ወይም ደግሞ በጣም ተራ ነገር መስሎ ሊታይ ይችላል። የቴሲስ ፓርት ወይም ደግሞ እያንዳንዳቸው የቻፕተሮቹ ኮንቴንት ምን ምን ሊይዝ ይችላል የሚለው ነገር ለአንዳንድ ሰዎች ነው። ምክንያቱም ኤክስፔሪየንሱ አንዴ ካላችሁ ከዛ በኋላ ተራ ነው የሚሆኑት። ነገር ግን ለኢትዮጵያ ውስጥ ላሉ ለባችለር ተማሪዎች እንዲሁም ደግሞ ለማስተር ተማሪዎች እነዚህ ነገሮች ላይ ይቸገራሉ ብዙ ጊዜ እና እዚህ አርዕስት ላይ ቪዲዮ አዘጋጃለሁ። ከዛ በተጨማሪ ኢትዮጵያ ውስጥ አንዱ አስቸጋሪ ሆነው ፍሪ አርቲክል እና ፍሪ ቡክ ሶርሶችን ኦንላይን ቡክ ሶርሶችን ማግኘት ነው እና እነዚህ ፍሪ አርቲክል ሶርሶች እነማን ናቸው? ምን አይነት ጆርናሎች፣ ምን አይነት አካዳሚክ ዳታቤዞች አሉ፣ ምን አይነት የቡክ ሶርሶች አሉ የሚሉትን ነገርም እሱ ላይም ቪዲዮ አዘጋጃለሁ። ከዛ በተጨማሪ ቴሲስ ሲጻፍ ያው ዋናው ኦብጀክቲቫችንን አቺቭ ማድረግ አለብን። ያን ኦብጀክቲቭ አቺቭ ለማድረግ ዳታ ኮሌክት እናደርጋለን። ዳታውን ካገኘን በኋላ ደግሞ ያው የሚመጣው ነገር አናሊሲስ ነው እና ይህም አንዱ ብዙ ሰዎች ብዙ ባችለር ላይ ያሉ ተማሪዎች በተለይ የሚቸገሩበት ነገር ነውና ዳታ አናሊሲስ ቀለል ያሉ አናሊሲሶችን በኤስፒኤስኤስ እንዴት መጠቀም እንደምንችል እንዲሁም ደግሞ ቀላል ግራፎችን ኤክሴል ተጠቅመን እንዴት መስራት እንደምንችል አንድ ቪዲዮ አዘጋጃለሁ። ከዛ በተጨማሪ ደግሞ እንዳልኳችሁ ቅድም ፒኤችዲ ተማሪ ነኝ ቼክ ዩኒቨርሲቲ ኦፍ ላይፍ ሳይንስ እና ኢትዮጵያ ሆናችሁ እንዴት በቀላሉ ፒኤችዲ ስኮላርሺፕ ቼክ ገቨርንመንት አፕላይ ማድረግ እንደምትችሉ እዛ ላይም አንዳንድ ቲፖችን እጠቁማችኋለሁ ማለት ነው። ከዛ በተጨማሪ ደግሞ ማንኛውንም አርዕስት በተለይ ዳታ አናሊሲስ እንዲሁም ደግሞ አካዳሚክ ቴሲስ ራይቲንግ ወይም ደግሞ ሪሰርች ራይቲንግ ወይም ደግሞ ማንኛውም ሳይንቲፊክ ፔፐር ራይቲንግ ላይ የምትቸገሩ ሰዎች ካላችሁ እነዛ ቶፒኮች ላይ ቪዲዮ አዘጋጅቼ መልቀቅ እችላለሁ ዩቲዩብ ላይ ወይም ደግሞ ማዘጋጀት እችላለሁ ማለት ነው። ምክንያቱም ያው ፒኤችዲ ስማር እኔም ሳይንቲፊክ ፔፐር ራይቲንግ አንዱ ሪኳየርመንት ስለሆነ እኔም የተለያዩ ጆርናሎች ላይ ሳይንቲፊክ ፔፐር አለኝ ወይም ደግሞ አርቲክል ፐብሊሽ አድርጌያለሁ። ስለዚህ እዚህ ላይ ቪዲዮ የምትፈልጉ ሰዎች ካላችሁ እዛ ጉዳይ ላይም ቪዲዮ ማዘጋጀት እችላለሁ። ከዛ በተጨማሪ እንዳልኳችሁ ማንኛውም ተያያዥ የሆኑ አርዕስቶች ላይ ቪዲዮ ማዘጋጀት እችላለሁ ማለት ነው። ስለዚህ ኮሜንት ላይ እዚህ ጉዳይ ላይ እዚህ ስፔሲፊክ እንትን ላይ ቪዲዮ እንፈልጋለን መማር እንፈልጋለን ስለዚህ የምትሉ ከሆነ እዛ ጉዳይ ላይ ቪዲዮ ሰርቼ አቀርብላችኋለሁ።
ስለዚህ ይሄ እንደ ኢንትሮዳክሽን ቪዲዮ ስለሆነ እዚህ ላይ አቆማለሁ። በቀጣይ ግን የመጀመሪያው ፓርት ላይ ፓርት ኦፍ ቴሲስ ኤንድ ዜር ኮንቴንት የሚለው ላይ ዲስከስ እናደርጋለን ማለት ነው። ታንክ ዩ